شجر كافي. شجر كافي. شجر كافي. ጤናስጥልን አድማጮቻችን በሸገር ካፌ በታሪክ ላይ የተጀመረው ውይይት ዛሬ የሚቀጥላል። የዛሬው ውይይት ሐሳብ ካለፈው የቀጠለ ነው። ባለፈው ሳምንት በአስተሳሰብም ሆነ በድርጊት ለውጦች ቢደረጉ ኢትዮጵያውያን ከታሪካችን ልናገኛቸው ሊጠቅሙን የሚችሉት ሴቶች የትኞቹ ናቸው? ኢትዮጵያውያንን ከሌሎች ለይተው የሚገልጹ ኢትዮጵያውያንን እርስ በርስ የሚያስተሳስሩና አንድ ላይ አድርጉን የሚችሉ የጋራ የሆኑ ሴቶቻችን የትኞቹ ናቸው በሚለው ሐሳብ ላይ ዶክተር ተካልኝና አቶ ስሜነ በርካታ ምሳሌዎችን በማቅረብ ተንተነውልናል። ይህ ሐሳብ የዛሬው ውይይት መነሻ ነው። በተጨማሪም በዛሬው ውይይት አስቸጋሪ የሆኑትን የታሪክ ውርሶቻችንን አልፈን ለመሻገር እንድንችል ጎልተው የሚታዩ ውርሶቻችንን ይተነትኑልናል። ከዚ በመከተል የማነሳው ትንሽ ከበድ ያለ ሐሳብ ነው። ከበድ ያለ ሐሳብ የሚያደርገው የተለያዩ ዘርፎቹ የዚ ሐሳብ የተለያዩ ዘርፎች የተለያየ ትርጉም ተሰጥቶት በትንትን ብሎ አንድ ላይ መጥቶ ተቀምሮ የተቀመጠ ነገር ስላልሆነ እኔ እንደምገምተው እና ካየሁትም ነገር የሚሰማኝ በታሪክ ጥናት ውስጥ ኢትዮጵያ ውስጥ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ማለት ነው ከቆላ እስከ ደጋ ሁሉም ጋር የህብረተሰብ አደረጃጀት እና የማህበራዊ ኑሮ አካሄድ እድሜን ትውልድን ጄነሬሽን የሚባለው ነው። እውቀትን ችሎታን እና ተሰጥኦን እነኚህ ነገሮች በሚገርም ሁኔታ ክሪኤቲቭ በሆነ መንገድ እያጣጣመና እያዋሃደ የሚሄድ ስርዓት ነበር በታሪክ ውስጥ ሁሉም ጋር አንዳንዱ ጋር የዚህ ህዝብ ባህል በትውልድ ተከፋፍሎ ህብረተሰቡ ራሱን የሚያስተዳድረው እንደ ትውልድ ተከፋፍሎ ነው። የልጆች የአዋቂዎች እና የሽማግሌዎች ያዛውንት ጡረታ ያወጡ እንደዚህ ታው ህብረተሰቡ በገዳ ውስጥ ለምሳሌ እንደሚባለው አይነት ማለት ነው። አንዳንድ ቦታ ላይ ደግሞ የእድሜ ቀመር ከአንድ አመት እስከ 8 አመት የሆኑ ወይም ከ8 እስከ 16 የሆኑ እንደዚህ ብሎም እንደ እድሜ ቀመርም የሚሰሉ የእድሜ ጄነሬሽን ሴትስም አሉ የኤጅ ሴትስም አሉ። በብዙ የኢትዮጵያ ባህሎች ውስጥ የኤጅ ሴትሶችም አሉ የእድሜ ስብስቦች። አንድ ቦታ ላይ አንድ እድሜያቸው ተመሳሳይ የሆኑ ወጣቶች አንድ ላይ ተሰብስበው የተወሰነ የጋራ ስም ተሰጥቷቸው የጋራ ኃላፊነትም ተሰጥቷቸው እስከ ህይወታቸው ፍጻሜ ድረስ በዛ ተያይዘው በዛ ተጠርተው የሚሄዱበት ስርዓት ያላቸው አሉ። በትውልድ ደግሞ የሚደራጁ አሉ እንደ ገዳው ገዳ የትውልድ ኦርደር ነው። እና እነዚህ ስርዓቶች ውስጥ እድሜው ብቻና ወይም ትውልዱ ብቻ ሳይሆን መሪ የሚሆነው ሰው የሚመረጥበት ነገር እንዴት ነው? ለምሳሌ በአንድ ህብረተሰብ ውስጥ 500 ሰዎች የአንድ ጄነሬሽን አባላት ሆነው አንድ ሴት ወደ አንድ ግሬድ ውስጥ ሲገባ ከነዛ ውስጥ መሪ የሚሆነው ማን ነው? ዋናው መሪ ማን ነው? ለምሳሌ አባገዳው እንበል። ወይም ደግሞ የጦር መሪ የሚሆነው ማን ነው? የጦር ጉዳዮችን በሌላው ትውልድ ውስጥ የሚመራው ማን ነው? የዳኝነትን ነገር የሚያነጋግረው ማን ነው? ታሪክንና የአባቶችን ገድልና ጥበብ ችሎታ የሚገልጸው የሚያስተምረው ባህልን የሚያስተምረው ማን ነው? በፍርድና በዳኝነት የሚቀመጠው ማን ነው? ብለሽ ብታይ እዛ ውስጥ እድሜን ከችሎታ ከእውቀት እና ከተሰጦ ገሌ ይሁን ይሄን የሚመራው ለምን ጎበዝ ነው እሱ ወይም እንዲህ አይነት ተሰጥኦ አለው። አንዳንድ ጊዜ አባትና ልጅ ምናልባት የሚከታተሉበት ይሆናል። ምክንያቱም አባትየው ስር በደንብ ተምሯል። አባትየውም እንዲህ ስለነበረ በሱ ስር ገሌ ይሄን ተምሯል። ስለዚህ እሱ ይሁንልን ይባላል። ግን አንዳንድ ጊዜ እና ብዙ ጊዜ አይ ገሌ የገሌ ልጅ ቢሆንም በዚህ ጉዳይ ላይ እገሌ ቢሆን ይሻላል ተብሎ ክሬቲቭሊ ይመደባል ሌላ ሰው። ስለዚህ ብዙ ጊዜ እንደሚባለው አፍሪካ ውስጥ ሽማግሌዎቹ ናቸው የሚገዙትና የሚፈርዱት። እድሜ ሁሉ ጊዜ ሁሉ ቦታ ላይ በኩል ደረጃ አይከበርም። እንደምታውቁት የሽማግሌ አላዋቂ አለ። ምድር ላይ ስለከረምን ብቻ አዋቂ አንሆንም አይደለም እንዴ? ደግሞም የወጣት የልጅ አዋቂ የሚባል ኮንሰፕት አለ አይደል? ሐሳብ አለ። በእድሜ ስለተመሳሰላችሁ ወይም አንድ ትውልድ ስለሆናችሁ ወይም አንድ ጄነሬሽን ሴት ኤጅ ሴት ስለሆናችሁ
ويم ينو عندانيت اتونو سلازي كانچاتم مرارطو تتابوت كساو مرطو لاشونتو اندامي بالو اندزاو ادجستمنت سيدرغالو چلوتان كادبي كاوقات كتسطو عندندو يتسطو نو بقى بالا نا يتسطو سو لتاقومي هاتشي اندزي عينت كرياتيف يونه سوشيال افيرز كاستدادر جمرو اسك ماهبراوي نورو اسك طور درجت درس ايه كرياتيف يونه ادجستمنت تال بسمن ايثيوبيا تاريخ اندمناوقو كمسافنتو كمكواننتو بتسب يالتولد كنغستاتو يالتولد غبزنا يالو جغنا وتادر وين فردنا نغراواكي مالنيا اوقات يالو چلوتا يالو سو كيتم يمتا كيتم يململال يشومال يادغال ايتوبيا بوليتيكال سيستم ويم ايتوبيا باهلاوي ويم ماهبراوي መገለጫዎች ከሆኑት ነገሮች አንዱ የታጠረ የተዘጋ በፈረንጆቹ አገላለጽ ሪጂድ የሆነ የማህበራዊ ስብስብ የለም። ማንንም ሰው ከምንም ተነስቶ በችሎታው በእውቀቱና በጉብዝናው በታታሪነቱ ሊወጣ ይችላል። ብዙ ምሳሌዎች አሉ አይደል እንዴ? ከታች ተነስቶ አጼ ቴዎድሮስ እንዳሉት ካመዳንስቶ በታሪያም ላይ ካመዳንስቶ ንጉስ አረገኝ እዛ ላይ አመጣኝ ና በጣም ብዙ ምሳሌዎች አሉ። በሁሉም የኢትዮጵያ ማህበረሰቦች ውስጥ እነዚህ ነገሮች የማህበረሰብ አደረጃጀቱ ክፍተት አለው ፈቃጅ ነው። ይሄ እንግዲህ ምን ማለት ነው? የሚገዳደሩት ሁሉም ማለት አይደለም። ራሳሉ ላይነት ሰዎች ጠንከር ያለ የምሳፍንት ባክግራውንድ የሌላቸው ሰዎች በጉብዝናቸው በጀግንነታቸው የንጉስ ቀኝ እጅ ይሆናሉ። ግን የሚገዳደሯቸው ሰዎች ይኖራሉ። በየቦታው ላይ ደግሞ አንተም ብሎ ኬት መተህ ነው አንተ የማንዘር ሆነ ነው እና የሚሉ ሰዎች ይኖራሉ። ነገር ግን ያንኛ ሰዎች አያቆምም። የዳግም አጼ ምኒልክ ትላልቅ የጦር መሪዎች ትላልቅ አገር ገዢዎች አስተዳዳሪዎች ትውልዳቸውና ደማቸው ተቆጥሮ አይደለም። ይሄን ወደፊትም ብታመጪ ወደኋላም ብትወስጂ በታሪክ ውስጥ በሁሉም ማህበረሰብ ውስጥ ነው ማለት ነው። በሰሜኑ እና በክርስትና ስርዓት ውስጥ በተደራጀው የመንግስት ስርዓት ውስጥ ብቻ አይደለም በሁሉም ጋር ችሎታ ያለው እና ንቁ የሆነ ሰው ኦፍ ኮርስ ቦታውን ይጣብቃል ጊዜውን ይጣብቃል እንደሆነ ይታው። አንዳንድ ጊዜ ደግሞ ያ ጊዜ ፈቅዶላቸው ከፍ ባለ ቦታ ላይ ከሄዱ በኋላ ዘ ሩልስ ኦፍ ዘ ጌም ለመለወጥ የሚፈልጉ ሰዎች አሉ። አይ በቃ እኔ አልፈበት መጥቻለሁ ከዚህ ወዲያ ሌላ ሰው አይመጣም ብለው የሚሞክሩ ሰዎች አሉ። ነገር ግን ይሄ የጊዜ ጉዳይ ነው እንጂ የሚፈታ ነው እና ይሄ አይነት መገለጫዎች አሉት ማህበራዊ ታሪካችን የፖለቲካ ታሪካችን ገጽታ አለው ይላልው። ስለዚህ ሽማግሌ መሆን ብቻ እንደው ቻርተብል ኮንሽ ደግ ኮንሽ አይ አላዋቂ ናቸው እሳቸው አቁም እሳቸው እስቲ ቆይ ነገር አቁም እሳቸው ነገር አቁም ይባላል። ነገር አውቃለሁ ብሎ ደግሞ እንደው ዝም ብሎ እንትን ያለ የሽማግሌ ቅሌታም ይባላል። እርሱ እንደተከበሩ ይቀመጡ። አዎ ስለዚህ ሽማግሌዎችን ማክበር ተገቢ ነው ሁሉንም ግን ሁሉም ደግሞ ለመከረና ለእንትን አይፈልጉ ይችላል። ይሄንን ሚዛናዊነት ባላንስ ያልከው ይሄንንም የሚያሳይ ይሆናል። ይሄ ግን በጣም በደም በታወቀ ነገር አይደለም። በተለይ ነገስታት ፈላጭ ቆራጭ ህጋውጪም ቀጪም ኢንዲቪዥዋል ስለምናይ የዛ ነው ኦሪየንቴሽናችን። እና ደግሞ የዘመናዊ ታሪክ የዘመናዊ አመለካከት የሚያመጣው ማንዳንድ ችግርም እኮ ነው አይደለ? አሁን ለምሳሌ ኢትዮጵያውያን ሁሉ ጊዜ በፈላጭ ቆራጭ አገዛዞች እና ስርዓቶች ውስጥ ኖረናል ብለን ሁሉንም አስተዳደሩን በአጠቃላይ ያስተዳደርነው የፖለቲካ ስርዓቱ አንድ አይነት እንደነበረ አድርጎ ማስቀመጥ በውስጣቸው ያለው ልዩነት ዘዴ መላ አሁን አንተ ምትለው ሚዛን እነዚህን ሁሉ ነገሮች አፍልቁ የሚያይ በጣም አከሄድ ነውና ብዙ በውቀት ላይ የተመሰረተ አይመስለኝ። እንደው ስቴትመንት ነው ስቴትመንት ነው ጃጅመንታል ነው ቃል ነው ደግሞ ገምጋሚ ነው በጣም ገምጋሚ ነውና ከስር መሰረቱ ነገሩ በደምብ ነገር ሆኖ ገምጋማ ፎልት ፋይንዲንግ ሲሆን ብዙ ጊዜ እንደዚህ አይነት ውጤት ይኖረዋል። ሌላው ማመዛዘኛው ይሄ ማህበረሰብ ክፍሎች ለምሳሌ ብዙ የኢትዮጵያ ማህበረሰቦች ውስጥ ዋንኛው አይነተኛው
የህብረተሰብ መደራጀት ዋናው ኒውክሊየስ ጎሳ ነው። በእያንዳንዱ ህዝብ ውስጥ ጎሳዎች አሉ። ሁሉም ውስጥ ማንኛውም ኢንዲቪጁዋል የትኛው ጎሳ አባል ነው ቢባል ጎሳውን ይናገራል። የትኛውም ኢትዮጵያ ክፍል ውስጥ ብዙ ቦታ ውስጥ የተማከለ የመንግስት ስርዓት ሳይደራጅ በቆየባቸው የተማከለ የመንግስት ስርዓት ነሰሰሪሊ ጥሩ ሆኖ አይደል እዛ ያንን ተከላክለው ማለት እንችላለን። ባቆዩት የህብረተሰብ ክፍሎች ውስጥ አንዱ ዋናው ያስተዳደር ጥበብ አብሮ የመኖር ዘይቤ መሰረታዊ መገለጫው በተለያዩ ጎሳዎች መሃል ባላንስ መጠበቅ ነው። ባላንሱ የሚጠበቀው ምንድነው? ካንዱ ጎሳ አባል ዳኛው የሚመጣ ከሆነ፣ ካንዱ ጎሳ አባል አማካሪዎቹ ይመጣሉ፣ ካንዱ ጎሳ አባል የጦር መሪው ይመጣል፣ ካንዱ ጎሳ አባል የሃይማኖት መሪዎቹ ይመጣሉ። ይሄ ፖለቲካል ኮሚኒቲ ነው ብለሽ ማሰብ ትችያለሽ። ማንኛውም ህብረተሰብ በዚህ አይነት ካላደላደለ በስተቀር ሁሉንም የስልጣን መንገዶችና ዘይቤዎች አንድ ጎሳ ብቻ ይዞ ሌሎችን ጎሳዎች ጨቁኖና የሚገዛበት የሚያስተዳድርበት ስርዓት የትም ቦታ አልነበረም። ያ በሚሆንበት ጊዜ ነው መንግስት ተማከለ የምንለው። የዚህ ተወላጆች ነገስታት ሆኑ። ከዛ በኋላ ሁሉን ነገር ወደ እነሱ ሰበሰቡት ሲባል የመንግስት ስርዓት ማቋቋም ማለት የቀደመውን ባህላዊ አስተዳደር ማፍረስ ማለት። ስለዚህ ከህዝቡ ከኖረበት ዘይቤና ለዘመናት ከተዳደረበት ከተቀመው ለብዙ ዘመን ከተቀመው ስርዓት ተፋለሰ ማለት። የማደግ ምልክት አይደለም፣ የመሻሻል ወይም የመሰልጠን ምልክት አይደለም። የመንግስት ስርዓት አደረጀ ማለት አደገ ማለት አይደለም። አሁን ይሄንን አድርገን ስናበቃኛ የመንግስት ስርዓት አማክለን ብዙ ቦታ ያንን የነበረንን ይሄኮ ዲሞክራሲ ማለት ይሄ ነው። ማከፋፈል ነው ስልጣንን መበተን ማከፋፈል። ኢትዮጵያዊ የሆኑትን ዲሞክራሲያዊ እሴቶች ለምሳሌ መመርመር ማለት ይሄንን ማለት ሊሆን ይችላል ማለት ነው። ይሄንን ትተንኛ አሁን እንደገና ሌላ ዘይቤ ዲሞክራሲ የሚባል ፍለጋ ሄድን ነው ማለት። ሌላ ቦታ የሚገኝ ነገር ብቻ ሳይሆን እዚህም ያለ ነገር አለ፣ እሱም ማጥራት ያስፈልጋል። ይሄ ነው ያኖረን የኢትዮጵያ የፖለቲካል ኤንድ ሶሻል ሲስተምስ መገለጫው ዲፈረንሺዬሽን፣ ፕሮፖርሽናሊቲ እና ኦፍ ኮርስ ኤክስቼንጅ። ይሄ ይለዋወጣል። ምንም ነገር ባንድ ቤተሰብ ውስጥ አይኖርም፣ ባንድ ጎሳ ውስጥ አይጠቀለልም። በየጊዜው በተለያየ ጊዜ መለዋወጦች ይደረጋሉ። ያንን ስናፈርስ ነው በምዕራባውያኑ አመለካከት የፖለቲካ ስርዓታችን አደገ የምንለው። በእኛ አስተሳሰብ ግን ስርዓታችን ፈርሶ ቅድም እንዳለው ከውጭ የመጣውን ነገር ያስገባን አይደለም። የኢትዮጵያ ነገስታትም እኮ የክርስቲያኑ ነገስታት እኛ ከሳባና ከሰለሞን የመጣ ዘር እንትና ያለን ያሉት እኮ ያ እኛን ብቻ ገዢ ለማድረግ መብታችን ነው ይሰጠናል። ይሄ ከባህሉ ውስጥ ሲንተከተክ ከኖረው ነገር ይለየንና እኛ የተለየነን የተቀባነን የሚለው ነገር የሚመጣው እኮ ከዚህ በተሰባጠረና በእኩልነትና በመደጋገፍና በመቻቻል ስርዓት ውስጥ የተደራጀው ፖለቲካ ሲስተም ውስጥ ለመውጣት ነው። አንዳንድ ጊዜ የሰጠውና ጠንካራ የሆነ የተሳካለት የጦር መሪ ይቆይና ሲጥመው አይ እኔ እኮ ዘሬ ከሰለሞን ሊል ይችላል፣ ወይ ደግሞ በሙስሊሞቹ በኩል እንዴ እኛ ከአረቡ ከነቢዩ ሙሐመድ የመጣ እንትላለና እንደዚህ አይነት ትራዲሽንስ አሉ። በዚህ ምክንያት ነው እኛ ገዥዎች መሆን ያለብን። ያኛው ሳይሆን የኢትዮጵያ ታሪክ መገለጫው እኔ እንደሚመስለኝ ይሄ መሰረታዊ የሆነው አገርኛው። ያኛውም ኦፍኮርስ አገርኛ ሆነ በኋላ ገባ። እየተነጋገርን እያጠና ነው አይደለም እያልክ ነው። ያም ቢሆን አልጋዋራሽ ትቶ መሄድ አልቻለም። አዎ የመጀመሪያውም የመጨረሻውም የኢትዮጵያ ንጉሠ ነገሥት መንግስት አልጋዋራሽ አስፋውሰን ናቸው። የመጨረሻውም ነው የምልሽ በኢትዮጵያ የፖለቲካ ስርዓት ውስጥ አልጋው ወይም ዘውዱ በአግባቡ የሚተላለፍበት ከቋሚው ወደ ሚቀጥለው የሚተላለፍበት የተበጀ ስርዓት የለም። እና ሁል ጊዜ አንድ ንጉሥ በሞተ ጊዜ ጦርነት ነው የሚጀመር። የዛ ማባዜ ነው መሰለኝ የኢትዮጵያ መንግስት ስርዓት ካንዱ ወደ አንዱ ያለ ግጭትና ያለ ጦርነት የተሸጋገረበት ጊዜ ብዙ የለም። ኦፍ ኮርስ እንግዲህ ብዙ ጊዜ ግጭቶቹ እንዳይረሱ ሆነው ስለሚከተቡ ያንዳንዱ ንጉስ ሲሞት ከያንዳንዱ ንጉስ ዘመን ማለቂያ ላይ ጦርነት ነበር ብሎ መደምደም አይደለም። ይሄ ስህተት ነው።
ብዙ ጊዜ ይደጋገማል ይሄ ነገር ማለትና ይሄ ነገር ሁሉ ጊዜ ይደረጋል ማለት አንድ አይደለም ተፈጥሮ ያስመስለው ተፈጥሮ አይደለም ግን ተደጋጋሚ ነው እንዳልከው ዝንባሌ ያለ አባዜም አልኩት እኮ ነው ከዛ ማለት አባዜም ዛክሊ ያለ ማለት ወርስ ነው እኮ ይሄ ነገር ወደ ወርስ ይመስላል ማለት ይሄ ነው ለኔ አሁን የታዩኝ እነዚህ ናቸው እሺ ብዙ የኢትዮጵያ ታሪክ ተማሪዎች ወይም ብዙ የኢትዮጵያ የባህል ተማሪዎች ይሄንን ሲያደምጡ በየቦታቸው በየቤታቸው ባሉበት ቦታ ወይ ይሄንን ዘንግቶታል የሚሉት ነገር እንደሚኖር እርግጠኛ ነኝ ብዙ ይኖራል የታሪክ ተማሪም የባህል ተማሪም ብቻ ሳይሆን ብዙ እውቀት ያላቸው ብዙ ልምድ ያላቸው ታላላቅ ኢትዮጵያውያን ብዙ ቦታ ይሄ እንዴት ይዘነጋል ብለው ተቆጭተው ማንሳታቸው የሚከራከሩ ሰዎች ይኖራሉ ለነዚህ ሁሉ ተልቅ አክብሮት እንዳለኝ የዘነጋሁትና የሳትኩት ነገር ብዙ ሊኖር እንደሚችል እንደማውቅ እና ግብረመልስ ሊሰጡ እንደሚችሉ በግብረመልስ የሚመጣውን ነገር የምቀበልና አድንቄ የምወስድ መሆኔን በዚሁ ባጋጣሚ ገልጽ ልለፍ ወደ ውርስ ነው በውርሶች ውስጥ የአንድ ለረጅም ጊዜ የሚያሳስበኝ እርግጠኛ ነኝ ብዙ ኢትዮጵያውያንንም የሚያሳስብ ነገር ግን ደግሞ ቅድም እንዳልኩት ተበትኖ ስለሚታይ እና በግጥምጥሞሹ ስለማይታይ የተሳተ የሚመስለኝ አንድ ትልቅ ውርስ አለ ብዙ የኢትዮጵያ ባህሎች ውስጥ ይሄም እኩልነትን በተመለከተ ነው እኩልነት ምናልባት በቀን አንዴ ብቻ ባይሆን ሁለቴ ሶስቴ አራቴ ስለ እኩልነት ሳይናገር አንድ ነገር ሳይናገር ብሎ የሚያደርግ ኢትዮጵያዊ ያለ አይመስለኝም እኩልነት ትልቅ ቫልዩ ነው ሰው ስለ እኩልነት በአገላለጽ ብቻ ሳይሆን በመግባር ብቻ ሳይሆን በትግልም ውስጥ ለእኩልነት ብዙ ደም ፈሷል ብዙ ላብ ፈሷል ብዙ ትግል ተደርጓል ለምን ለእኩልነት ከዛ ቀጥሎ የሚመጣው ጁኒየር ፓርትነሩ ዲሞክራሲ ነው እኩልነትና ለዲሞክራሲ ነው አሁንም ድረስ የምንባቀስ የምንጋደለው ለእኩልነት ነው ይሄ በጎ ነገር ነው እንደዚህ ሲታይ ነገር ግን ተዘርዝሮ ቢታይ ሁለት የተለያዩ የእኩልነት ግንዛቤዎች አሉ እና አንዱ ካንዱ ጋር የተለያዩ ብቻ ሳይሆን አንዱ ያንዱን ውስጥ ያለውን ጥሩ የሚያፈርስ ሆኖ በረጅሙ ሲታይ የማህበረሰብ እድገታችንንም የብልጽግናችንንም ጉዞውን አስቸጋሪ የሚያደርግ የእኩልነት ኮንሰፕት ያለ ይመስለኛል። ይሄ በእኛ ሀገር ያለው እነኚህ ሁለቱ እንትኖች አንደኛው ሰው ከሰው በሰውነቱ እኩል ነው የሚለው ነው። ማንም ሰው በክርስቲያኑ ባሪያ ስላሴ ተፈጠረ በማንኛውም ሃይማኖት ደግሞ ሰው ፍጡር ሆኖ ሁሉም እኩል ነው። ማንም ከማንም አይበልጥም። ለጅነ እግዚአብሔር ፍጡራን ነው። ሁላችንም የምንፈልገው ነገር አለ እና በመበላለጥ የለበትም ሰው የሚለው መሰረታዊ የሆነ ወንድ ከሴት መብለጥ የለበትም፣ ሴት ከወንድ መብለጥ የለበትም። አንድ ቋንቋ የሚናገር ሰው ሌላ ቋንቋ ከሚናገር ሰው ማነስ የለበትም። በእኩልነት ያለው ነገር ሁሉ የሚደረገው ነገር ሁሉ በስጦታም በሽልማትም በቅጣትም በሹመትም ሰው እኩል መሆን አለበት። ምክንያቱም በመሰረታዊነቱ ሰው ነው፣ ሰው እኩል ነው የሚለው ነገር አንድ ኮንሰፕሽን ኦፍ እኩልነት ነው። ነገር ግን ሌላው ይሄ እንግዲህ በብዙ ቦታ ላይ ብዙ ተሟጋቾች ያሉት ነገር ነው። ሁላችንም ተዋጉለት እኩልነትን የምትሹ እንዳለው ነው። በሌላ በኩል ግን አንድ ሌላ የእኩልነት ጽንሰ ሀሳብ ምንድን ነው ለብዙ ጊዜ እዚህ ሀገር ብዙ ባህሎች ውስጥ የነገሰው ውርስ ማንም ሰው ከማንም ሰው መብለጥ የለበትም የሚልም አለ። ማንም ሰው ከማንም ሰው አንሶ ማርጂናላይዝድ መሆን የለበትም የሚለው እንዳለ ሆኖ ግን በምንም አይነት ሲያርስ ቢውል ሲተጋ ቢውል ሲለፋ ቢውል ሲማር ውሎ ቢከርም ቢያድር እድሜ ልኩን ቢጥር ቢነግድ ዞሮ ዞሮ ማንም ሰው ከማንም መብለጥ የለበትም። ጎላ ካለ ከበለጠ እንደማሽል አንድ ዘንጋዳ ጎላ ላይ ዘንጋዳ ወይ ለወፍ ወይ ለወንጭፍ
እንደሚባለው ይቀነጠሳል። ስለዚህ ማደግ ማለት ሀብት ማከማቸት ሀብታም መሆን ከሌላው ጎላ ማለት አደጋለው እና አንድ ሰው ባንድ ነገር ጎላ ብሎ ከወጣ እሱ ደግሞ ማንኛ አለ የሚለው ተነስተ ከየት አመጣው ከየት ተሰበሰበ ይሄ ተዘረፈ ነው ይሄ እንዴ ተደርጎ ነው ነው እንጂ ነው ሊሆን አይችልም የሚል ነገር አለ። አሁን እዛ እነዚህ ሁለቱ የአንደኛው እኩልነት የመጀመሪያው ቀደም ያልኩት እኩልነት የመሮጫ ሜዳውን እናስተካክለው በሚለው ላይ ነው የሚቆመው። የመሮጫ ሜዳው አንተ ከኋላ ጀምረ አንዱ ቀደም ብሎ ጀምሮ አንዱ የተሻለ ትምህርት ቤት ተምሮ አንዱ ገጠር የደቀቀ እንትን ውስጥ ተምሮ ሁለታችሁም አንድ ተወዳድራችሁ በአንድ መንገድ ሂዱ ድል ያልተሰጣት በብዙ መልክ ችግር ውስጥ ተንደፋድፋ አንድ ቦታ ያደረሰች ሴት እና ሁሉ ነገር ተሟልቶላት የተማረች ሴት ሁለቱም ነው ይወዳደሩ ብሎ መልቀቅ ነገር አይደለም። ያኛውን የመሮጫ ሜዳውን ማስተካከል ነው እኩልነት። ያ ሴንስ ኦፍ እኩልነት ጥሩ ነው። እዛ ሁሉም እድል ይሰጠው ሁሉም ይመቻችለት። ይሄኛው ኮንሰፕት ግን የውጤት እኩልነት አሁን ሜዳው እኩል ከሆነ በኋላ በሉሩጡ ተብሎ ሮጠው መጨረሻ ላይም ማንንም ይቅደም ማንንም መቅደም የለበትም የሚል ዘይቤ የሚያስኬድ ነገር አይደለም። ኢትዮጵያ ውስጥ ግን በረጅሙ ታሪካችን ሂደት ውስጥ ብዙ ጊዜ ማንንም ማንንም መብለጥ የለበትም። ይሄ እንግዲህ ለቅድም ካልኩት ጋርም ይገዳደራል። ኦኬ ለሚበልጥ ሰው ትንሽ ሩም እንስጠው የሚላላና በችሎታም በእውቀትም ቅድም እንዳልኩ አለ እንደዛ። ያ እንዳለ ሆኖ ግን የኢትዮጵያን የባህላዊ ስዕሎች አይታችሁ ታውቃላችሁ? የባህላዊ ስዕሎች ሲባል ግብር ሲገባ ወይም ወታደር ወይ ሰው ሲደረደር የእያንዳንዱ ሰው ጭንቅላቱ እኩል ነው እኩል ነው። ማንንም እንደው በተፈጥሮ እንኳን የሚበላለጥ ሰው የሌለ አይነት ሰውንም ያለው ትንሽ አንዳንዱን ቀላ አንዳንዱን ጠየም አንዳንዱ ተቆረበ ማረግ ነው እንጂ ጭንቅላታቸው እኩል ነው። ተከርክሙ አንድ ላይ ከርካሚ ባህል ነው። ከርካሚነት አደጋለው። ከርካሚነት ፖዚቲቭ ኮምፒቲሽንን ማለት ውድድርን በውድድር ደግሞ ትጋትን መብለጥን መላቅን ይገዳደራል። ልቀትን ያኮሰምናል እንደውም አልፎ ያነውራል። በአንድ በኩል ዕውቀት ችሎታ ጥበብ ያለውን ትልቅ ሰው ጊዜ ሰጥቶት ነው የሚባለው እንጂ ያ ችሎታው ያ ታይቶ የሚመሰገንበት የሚሰራው ጥሩ ስራ የሚሞገስበትን ባህል አይሰጥም። ሀብት ሰው ሀብታም ቢሆን ምን ዘርፎ ነው ስለሚባል ይሄ ሀብት መደበቅ ምናምን እኮ እንደ እንትኑ በተወሰነ ደረጃ ይሄ ነገር ነውር መሆኑን ከዛ ስሜት የሚመጣ ነው። አሁን ይሄ ሁለቱ በጣም ከባድ የሆነ እንትን ነው እና በጥንቃቄ ማሰብ ይጠይቃል። እኔ ሰው ልጅ እኩል አይሆን አይደለም እያልኩ ያለሁት፣ በእኩልነት አይታሰብ በእኩልነት አይመዘን እኩል እድል አይሰጠው አይደለም እያልኩ ያለሁት፣ ለዚህ መታገል ተገቢ አይደለም እያልኩም አይደለም ያለሁት። ነገር ግን ዞሮ ዞሮ መጨረሻው ላይ ሁሉም ሰው አንድ ቦታ መሆን አለበት የሚለው ነገር አደጋ አለው። ብዙ ነው መበላለጥ በችሎታና በጥረት ከሆነ ፈቃጅ የሆነ ነገር መኖር አለበት። ያንን የሚፈቅድ ደግሞ ኢትዮጵያ ባህል ውስጥ አለ እንዳልኩሽ ነው። እንደ ማህበረሰብ ግለሰቦችን አኮሞዴት በማድረግ ረገድ አለው። ግን እንደ ማህበረሰብ አስተሳሰብ እንደ ህዝብ አስተሳሰብ ሀብት እንዴት ነው የሚፈጠረው? ያኛው አየሽ ይሄ የሚከረከመው ስርዓት ምንድን ነው የሚያደርገው? አንድ ሰው እድሜ ልኩን ሀብት ይሰበስባል እንበል። የኢትዮጵያ መኳንንትና መሳፍንት በተለያየ መልክ ኃይልና ስልጣን ያላቸው ሰዎች ሀብት ሳይሰበስበው ቀርቶ አይደለም፣ በጣም ብዙ ይሰበስባሉ። እድሜ ልካቸውን ሀብት ሲሰበስቡ ይቆዩና በኋላ እግረ መንገዳቸውን 10ም 15ም ልጅ ይወልዳሉ እና በሚሞቱበት ጊዜ ያ ለ15ቱ ልጆች ይከፋፈልና ሁሉም እኩል ድሃ ይሆናል። ጥሪት ተሰብስቦ በጥሪቱ ላይ ሀብት ተጨምሮ እድገት የሚባል ነገር አይኖርም፣ ቶሎ ይከፋፈላል ነው። ይሄ ከርካሚነት ማህበረሰባዊ አከፋፋይነት፣ ሀብትም እንደዛው ይበተናል። ሀብት አይከማችም። የአውሮፓ ፊውዳሊዝም እና የኢትዮጵያ ፊውዳሊዝም መሰረታዊ ልዩነት በነገራችን ላይ ይሄ ነው። አንዳንድ ሰዎች እንደውም የኢትዮጵያ ስርዓት ፊውዳል ሊባል አይችልም፣ ምክንያቱም የአውሮፓ ፊውዳሊዝም አንዱ መገለጫው የሀብት በተለይ የመሬት ሀብት አለመበተን ነው። አይበተንም፣ ኢንተግሪቲውን እንደያዘ ነው ሀብት የሚቆየው። እኛ ግን 15 ልጅ ያዝክ እንዳልኩሽ መሬቱም ራሷ 15 ቦታ ትበጣጠሳለች። ሁሉም ሰው እኩል፣ የንጉስ ልጅ የነበረ ሁሉ የንጉስ ልጅ ድሃ መናጢ ሆኖ መንገድ ላይ የሚገኝበት ስርዓት ነው ያለው።
በነሱ ስርዓት ሀብት የመሬት ሀብት በተለይ ኤስቴቱ እነሱ የሚሉት ለዋናው ለባኩር ልጅ ነው የሚሰጠው። ልክ የፖለቲካ ስርዓታቸውም እንደዛ ነው። በፕሪሞጀኒቸር ይሉታል በነሱ ቋንቋ ቀድሞ ለተወለደ የሚሰጥ ነው። አልጋውራሽነትም እንደዚህ ሆኖ ስርዓት ይዛል። ንብረትም ሀብትም ይዟል። በኋላ ካፒታሊዝም ሲመጣቆ ዋናዎቹ ወደ ካፒታሊዝም ሲገባ ዋናዎቹ ኢንቨስተሮች እነዚህ መሬት ባለሀብቶች የነበሩ ሰዎች ናቸው። እና በዛ መሬት ላይ ገበሬዎቻቸውን አባረው ብዙ ቦታ የበጎችና እንስሳት ማርቢያ አድርገው ከዛም ይመጣው ሱፍ ምናምን ነው ወደ ኢንዱስትሪ ገብቶ ወደ ኢንዱስትሪ አብዮት በሚከድበት ጊዜ መነሻ የሆነው ጥሪት የተገኘው ከርሻ ነው። ንግድም ኦፍ ኮርስ የተገኘ አለ። ነገር ግን መነሻው የሀብት አለመበታተን የሀብት ኢንተግሪቲ ነው። ሁለተኛ ልጅ፣ ሶስተኛ ልጅ፣ አራተኛ ልጅ በአውሮፓ ፊውዳሊዝም ወይ ነጋዴ ይሆናል ወይ ቄስ ይሆናል። ብዙ ጊዜዎች ወታደር ነው። በክሩሴድስ በምናምን በዚህ በትላልቆቹ ጦርነቶች ውስጥ ሄደው የሚዋጉትና የሚሞቱት ወታደር የሚሆኑት ሁለተኛ ወይም ሶስተኛ ልጅ ወንዶች ልጆች ናቸው። ታላቃቸው ንብረቱን ይዞ የቤተሰቡን ስም ይዞ ፋሚሊ ኔም፣ ፋሚሊ ኤስቴት፣ ፋሚሊ ኢንተርጀነሬሽናል ነው በአውሮፓ። እዚህ አይደለም እኛ ጋ በተናል እንዴ ለልማትም እንቅፋት ሆኗል ነው። አዎ ለልማት ዋን አይነተኛ ይሄንን ይሄ ትልቅ ሀርድል ነው። ሀብት የኛ ፖለቲካል ኢኮኖሚ ሀብት በማከፋፈል ላይ የዚህ ሁሉ ጦስ አሁን ያለንበት መከራ ምንጩና መሰረታዊ መነሻው የምንራኮተው እግዚአብሔር በፈጠረው ነገር ላይ ነው። መሬትና የሰው ጉልበት በዛ ላይ ሀብት ለመጨመር የሚያስችል ለሁላችን ሊበቃ የሚችል ጥሪት እንዲሰባሰብ ያልተቻለው አንቺ ቅድም እንዳልሽው ከርካሚ የሆነ እና ከፍ ያለውን የሚያወርድ የሚበትን ያንኑ ካንዱ ነጥቆ ላንዱ መስጠት ነው። የኢትዮጵያ ፖለቲካ ልክ ችግሩ ያለው ማከፋፈሉ ላይ ነው ወይንስ ሀብት አለመጨመሩ ላይ ነው? አለመጨመሩ ላይ እና ያከፋፈል ዘይቤውም አሁን ለምሳሌ የውርስ ስርዓት ኢትዮጵያ ውስጥ እንደምታውቁት በሁሉም ኦልሞስት በሁሉም ባህሎች ማለት ይቻላል እስከ ቅርብ ጊዜ ድረስ አንዳንድ ልዩነቶች ነበሩ። አሁን በኦሮሞ ባህል ውስጥ አንጋፋው ልጅ፣ በነገራችን ላይ አንጋፋ የሚለውም ቃል ራሱ የኦሮሞ ኦሮሚያ ቃል ነው፣ ታላቅ ልጅ ማለት ነው። እዛ ውስጥ ትንሽ በንብረት አከፋፈል በረገድ ታላቁን ልጅ ፌቨር የሚያደርግ አለ። ግን እንደዛም ቢሆን በሌላው የሰሜኑ የኢትዮጵያ ክፍል እንዳለው አይሁን እንጂ የማከፋፈል ነገር አለ። ሰሜን ኢትዮጵያ ውስጥ ያ አይነት ነገር የለም እና ሁሉም ነገር ይበተናል። እና የመበተኑ የሚያመጣው ነገር ምን መሰለ? የንብረት ውርስ ስርዓቱ ለሁሉም መብት ይሰጣል። ወንድ ሴት አይለይም፣ ታላቅ ታናሽ አይለይም። ከህጋዊ ሚስት የተወለደ ያልተወለደ የሚባል ነገር የለም። ከየትም ይምጣ ከየትም ልጅ ልጅ ነው እና ይካፈላል፣ ቲዮሬቲካሊ አትሊስት። በኋላ እንመለስበታለን። ይሄ ሞስት ሜኒ ፕሌስስ ቲዮሬቲካል ነው። ነገር ግን አንዴ ብቻ አይደለም የሚካፈለው፣ ሁለቴም ሶስቴም ተመልሶ ተቀልሶ በትውልድ እንደገና ይከፋፈላል። የአንድ የአቅኚ አባት መሬት፣ አቅኚ አባት የሚባለው የመጀመሪያው አባት አያት፣ ቅድመ አያት መሬት በትውልድ ውስጥ ላሉ ልጆች ሲከፋፈል ነው የሚኖረው። አንድ ሰው ሁለት ልጆች ከወለደ ሁለቱ ልጆች እኩል ቢካፈሉ፣ ሁለቱ ደግሞ እያንዳንዳቸው አንዱ አምስት አንዱ ሁለት ብቻ ከወለዱ መሬቱ ከአንድ ትውልድ ነው ከሁለት ትውልድ በኋላ እንደገና ለሰባት ቦታ መካፈል አለበት። አካፍሉኝ የሚለው ተወላጅ ነኝ አካፍሉኝ ነው። የሰሜን ኢትዮጵያ ፖለቲካል ኢኮኖሚ መሰረታዊ ዘይቤ ተወላጅነት ነው። ተወላጅ ነኝና አካፍሉኝ። በማን ነው የምትወለደው? በገሌ በዚህ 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 ሰባት ቤቱን ቆጥሮ በዚህ ይወለዳለሁ ይላል። ይከራከራል ከወዳጆቹ ጋር ከዘመዶቹ ጋር ተወላጅ ነኝ ከሚላቸው ከወንድሞቹ ከአጎቶቹ ልጆች ጋር ምናምን እና በዛው ልክ በቃ አምጣ አምጣ መነጣጠቅ ይኖራል። ይሄ ይገባኛል ለኔ ነው። በአማርኛ ቋንቋ ጠላት ማለት ባላንጣ ነው፣ ባለጋራ ነው። ባለጋራዬ ነው ገሌ ባለጋራዬ ነው ማለት የጋራ ንብረት አለኝ ብሎ የሚሞግተኝ ሰው ነው ማለት ነው። ባላንጣም የሚለኝ ወንድሜ ማለት አምጣ አምጣ የሚለኝ ነው፣ ወንድሜ ነው ጠላቴ። ባላንጣዬ ባላንጣም የሆነው የሚገዳደረኝ ባለጋራዬ ዘመዴ ነው። ይሄ በአማርኛ ብቻ አለው። በትግራይ ትግርኛ ቋንቋ ጠላት ሆነብኝ ስትይ አንድ ሰው ያጎት ልጅ ሆነብኝ ነው እንት ወድ ዋህቦይ ሆነብኝ ነው የምትዩ። ምክንያቱም የሚካፈለው እሱ ነው። ሴቶቹን በገዝሚም በምናምን ተብሎ በሚዳሩበት ጊዜ ዳወሪ ይሰጥና ራቅ አድርገው ይድሯቸዋል እንዳይከራከሩ ማለት ነው። ስለዚህ መጨረሻ ላይ የሚታገለው የሚፋተገውና
የሚጣለው ዝምድና እንኳን ተወላጅነት እንኳን ብዙ ጊዜ በሀብት ላይ በንብረት ክፍፍል ላይ ወደ ጠላትነት ይሄዳል። ሰው ይጋደላል። ወንድም ወንድሙን ገሎ ነው እየሸሸም ይሄደው። እና እንደዚህ ዘመት በጠላት ስም እየተጠራራ የሚኖርበትን ስርዓት ይፈጥራል። ይሄ እንግዲህ ዋናው ነገር መነሻው ይሄ የእኩልነት አስተሳሰቡ ሁሉም ሰው እኩል መሆን አለበት። እኩል መካፈል አለበት። እኩል መካፈል ነው። ይሄ በጎ ነው። ነገር ግን ውጤቱን አየሽው አይደል? ነው የመጨረሻ ላይ እኔ ምንጭስ ቤቱ ይቁጠረው በንብረት ላይ ተጣልቶ የተለያየና አይነ ላፈር ያልተባባለ ከድሮም ጀምሮ እስካሁንም በየቦታው ቢባል በንብረት ተጣልተው ወንድማማቾቹ ባይጋደሉ እንኳን ዝምድናቸው ቀረ የሚባል ብዙ አለ። ፖለቲካውም እንደዚህ ነው። ፖለቲካውም ስርዓት ስላልተበጀለት የሰክሴሽን የፕሮፐርቲ ሰክሴሽን ብቻ ነው የፖለቲካል ሰክሴሽን ስርዓት ስላላበጀን መናቆሩ ነው። ስለዚህ በአከፋፋይነት ላይ እንተጋለን። አሬ መሬት የመንግስት ነው የህዝብ ነው ይልና ይዝና መሬት የማከፋፍለው እኔ ነኝ። ስለዚህ ህዝቡን አስገብሮ ይዞ ለመንዳት ያንድ ያከባቢ አምባገነን ማለት በነገራችን ላይ በአገር ደረጃ የሚታሰብ ነገር አይደለም። አገራዊ አምባገነንነት በቅርብ ጊዜ የመጣ ኮንሰፕት ነው። እኛ አገር አምባገነን ማለት በአንድ አምባ ላይ የሚሆነ ማለት እና እያንዳንዱ አምባገነን የሚለው እዚህ ሀገር ያለውን ስራ እኔ ነኝ ማከፋፈለው የግል ሀብት ብሎ ነገር በተለይ መሬትን በተመለከተ በጣም ብዙ የጥንቶቹን ብቻ ሳይሆን የአሁኖቹንም የኢትዮጵያ ትውልድ ዘመናዊያኑን ኢኮኖሚስቶችን ጨምሮ አንዳንድ ቦታ ላይ እንደው ደመቁጡ ነው የሚያደርጋቸው። የመሬት የግል ባለቤትነት አንዳንዱ በመቃብሬ ላይ ነው። እውነት ነው። መሬት የግል ከሆነ አንተን ሲለማመጥ የሚውልበት ምን ምክንያት አለ? ገበሬው ትነጥቀኛለህ ብሎ ሲፈራ ነው ልክ የሚገባው። ስለዚህ ይህንን ከምፈቅድ እኔ ብቀበር ይሻላል። መጀመሪያ ምንም ግልጽ ነው ይሄ ለኢትዮጵያ ታሪክ በኢትዮጵያ ፖለቲካል ኢኮኖሚ ውስጥ ምንም ብዙ የሚያከራክር ነገር አይደለም። ግን ውጤቱ ምንድን ነው? ግጭቶቹ፣ ጦርነቱ፣ መዘራረፉም፣ የቤተሰብ የወንድማማቾች ጠላትነት። ታዲያ እነዛ ወንድማማቾች ጠላቶች የሚሆኑት የሚጣሉት አንድ ሌላ ተገዳዳሪ ከውጭ ሲመጣ ደግሞ እንደገና አካፍሉኝ የሚል ስለሚሆን በጋ አብረው ይቆማሉ። ለመታገል እኮ አብረው ይቆማሉ። በቤተሰብ ውስጥ የምታዩን በአገር ደረጃም ልታዩ ትችላለሽ። በቤተሰብ ውስጥ የማይዋደዱት ወንድማማቾች ወይም ያጎት ልጆች፣ በአይነ ቁራኛ የሚጠባበቁት ሰዎች፣ በድንበር ገፋኝ እችን በችን በዚህ ወዚህ ወሰድክ የሚባሉት እንደው ለእንትን የሚፈላለጉት ሰዎች አንድ ሌላ ተከራካሪ ሲመጣ አንዱን ነገር ፈጅ ያደርጉትና ፈጅ ይባላል። በሰሜን ኢትዮጵያ ታሪክ ፈጅ ነው። በሌላም ቦታ የተለያዩ ስሞች አሉት። አድርጉና ክርክር ይገጥማሉ። አብረው ይቆማሉ ማለት ነው። ያ ጠላት የጋራ ጠላታቸው ዞር ሲል እርስ በርስ ላይ ይነሳሳሉ። ስለዚህ ይሄ የኢትዮጵያ ፖለቲካል ኢኮኖሚ፣ የኢትዮጵያ የመንግስት ስርዓት፣ የኢትዮጵያ ማህበራዊ ኑሮ፣ የኢትዮጵያ ባህል ጭምር መገለጫ የሆነ አንድ ትልቅ መሰረታዊ ችግር ነው። ማንኛውንም የኢትዮጵያ ታሪክ ትላልቅ ክስተቶች፣ ማንኛውንም የአካባቢ የማህበራዊ ጉዳይ ቅኝት ከዚህ የሀብት እና የንብረት አስተዳደር ችግር ጋር የማይገናኝ ነገር ውርስ ነው። ይሄ አብሮን የኖረ ውርስ ነው። ከበጎ የእኩልነት እሴታችን ጋር ተላውሶ ተያይዞ ነገር ግን ያንን አጀንዳችን ያ ብቻ ሆኖ ይህንን ትልቁን ችግር አድረስ እንዳናደርገው እና ተጨማሪ ሀብት እንዳንፈጥር፣ ሀብት ሲታሰብ ሲጀመር ሀብት እዚህ ሀገር የሚታሰበው በመሬት ነው፣ ከመሬት ነው የሚነሳ። የለማ ሀገር ትላልቅ የሆኑ ሀገሮች በተለይ ጃፓንን እንደ ምሳሌ ብናይ ትልቁ ጃፓኖች ያደረጉት መሰረታዊ ለውጥ ሀብትን በመሬት ሂሳብ ከመቀመር ከማሰብ ወደ ሰው መሰረታዊ ሀብት ሰው ነው፣ የሰው አእምሮ ነው፣ የሰው ጭንቅላት ነው ወደሚለው ነገር የመሄዳቸው ጉዳይ ነው። እኛ ሀገር አሁንም ሀብት መሬት አሁን ትሰማያለሽ፣ በየቦታው የፖለቲካል ኢኮኖሚ ዲስኩር የሚያደርጉ ሰዎች ከመንደር ካድሬ ጀምሮ እስከ ፕሮፌሰር ብዙ ሰማለሁ እኔ። መሬት ዋና ሀብት ነው፣ አላቂ እንትን ነው፣ ለሁሉም አይበቃም፣ ስለዚህ ማኔጅ ማድረግ ያስፈልጋል። ስለዚህ የመንግስት ዋና ስራ በየቦታው
مريتنا يا مريت كرمتنا يا مريت ما كفافلنا يا مريت ما زوازوارن ما استدادرنو سلازي بياكيزيو يا إثيوبيا منغستات عداتيس منغد يفترو مريت كاندو وسدو انديت وداندو اندمي ندود يهنو يا إثيوبيا منغستات وان نو باكا كريتيف انتناتشن ازوريتو زاوستنا لالن نا يهنن سرعات لماتكم يهنن فيودال يتوالو سرعات لماتفات يمتقوم زمناويوم يتمهروم يا إثيوبيا إليت بقية كلنا يزوتين مننا ساوية كلنا تنتن مريت هاي يهبت يمنقستنا يهزبنا يقل اللي هنا هزب يمي بالو دوموس ستاتف منقست مالت كلتوكو يمنقست مالت مالت يهزب سينو تلكم تقري متوسون يهزب بيهم من يهون على البلن ما سابن تلال ليلة ليلة نقرنوس ليلة إكويجن نوس يهي بتام كبار تقرنو أهون إني أجر أهون من مواجهتهنا من قدلهنا أنتن من لو بكلنا تسمنه راسين براسي أستدرى له بميل سمنه سمنهم شكر له قن راسين براسي أستدرى له مالت من دونه الزيال لون يحب تكففل ما نجم ما درجوا أنيني كففلنا ما كففلنا ده قن ما ينلو كان داركشنو إذا ما كان دونت كو راندو مستد كان دون إكستراكت أرجو مبتن ይሄን ስራ መስራው ለኔኝ ይሄን የምትገዳደረኝ ከሆነ መፍቴን መፍቴን የመግዛት መፍቴን የመንዳት መፍቴን የምትገዳደረው ብሎ ነው ሙግታችን አሁንም እዛ ነው እንዴት ነውና በምን አይነት መልክ ነው ከዚህ ምን ወጣው አሁን ይሄንን የሚሰማ ብዙ የተማረ ኢትዮጵያዊ ሊቅ ታዲያ ፕራይቬት ፕሮፐርቲን እናስገባ ከዛ ኒዮ ሊበራሊዝምን እናስገባ ማለት እያልክ ነው ወይ ነው የሚለኝ እኔ ይሄን አላልኩ ይሄንን እንደ ችግርነት እንረዳው ነው ያልኩት መፍትሄውን ችግሩን እንረዳ ነው መፍትሄውን አበጋራ የምናስበው መፍትሄው ታዲያ ምንድነው የሚለው ነገር ችግሩን ካልተረዳ ነው ይሄ ችግር ደግሞ እንዴት እንደወርስ እንደመጣብን እንዴት ታሪካችንን ይሄንን እንደሚያሳይ ታሪካችንን በማህበራዊ በባህላዊ በኢኮኖሚያዊ መስመር ስንመለከተው ብቻ ፖለቲካውንም ጨምሮ ስንመለከተው ይሄ መሰረታዊ ችግር እንዳለበት ካልተረዳ ነው በስተቀር ወደፊት እንዴት እንሄድ ብልጽግና የሀብት የእሴት መፈጠርን የግድ ይላል እየሰበሰቡ እየበተኑ እየሰበሰቡ እየበተኑ እድገትና ብልጽግና አስቸጋሪ ነገር ነው ምናልባት የሚቻልበት መልክ ይኖር ይሆናል ነገር ግን አስቸጋሪነቱን ነው የማየው እና በዚህ መሰረት ይሄ ውርስ አስቸጋሪ ውርሳችን ነው እና የቱ ጋር እንደገና እንመርምረው የቱ ጋር እንቃኘው የቱ ጋር ማህበራዊ አስተዳደር የሀብት አስተዳደር የቱ ጋ ከልክ የወጣ የሀብት መበላለጥ የቱ ጋ በስራን በትጋትና በንጽህና ተሰርቶ የሚገኝ ሀብት እንዴት ይከበራል እንዴት ነው ደግሞ ሀብት አላግባብ በዝርፊያ በንጥቂያ በጉልበት እና በግፍ ተሰብስቦ የብዙሃንን መከራ የሚያስከትል እንዳይሆን የሚሆነው እንደዚህ አይነት ነገሮች ላይ ለማነጋገር የኢትዮጵያን የማህበረሰብ እንትንም ውስጥ እንደዚሁ ነው የካፕታርቢዎችም ባል እንደዚሁ የንብረት አስተዳደርና አስተላለፍ ጉዳይ በመራባውያኑ አመለካከት እኔ ይሄንን አልጋራም አናርኪክ ባህሪ ያለው ነው በቃ ሁሉ ጊዜ የቀውስ ሁሉ ጊዜ የፍጭት ነገር የሚያስከትል ፍርሃት ያልገዛው ህዝብ የኑሮ ዘይቤ ያድርገው የሚያቀርቡበት አለ እኔ እሱን አልጋራም ስለዚህ እዛም አይደለሁም ግን አንድ በ ትውልዶች ውስጥ አልፎ የመጣ የኛንም ዘመን የጥንት ኢትዮጵያውያንንም ሲያራኩትና ሲያጨቃጭቅ የነበረ ነገር መሆኑ ይታየኛል እና እንደ እሴት ስናየዚህ ውስጥ እኩልነቱን እናያለን በጎ ነገር ነው ስለ ሰው እኩልነት ማሰብና ሰው አንዱ አንዱን መርገጥ የለበትም አንዱ አንዱን እንትን ማለት የለበትም የሚለው ነገር በጎ አስተሳሰብ ነው ስለዚህ እንደ ደሴት ነው ነገር ግን ይሄንን የሚደፍቅ አለ ይሄንን በዚህ ተለውሶ ሁላ ማንኛችንም ወደፊት እንዳንራመድ ደሞ የሚያደርገን የውጤት እኩልነት የድል እኩልነትና የውጤት እኩልነት በጣም ይለያየ የድል እኩልነት ኦፍ ኮርስ ብዙ ሰዎች መስዋዕትነት የከፈሉበት ነው በተለይ የቅርቡ ዘመን ትውልድ ለዚህ ጉዳይ መስዋዕትነት ያልከፈለ ትውልድ የለም ነገር ግን የውጤት እኩልነት አንዳንዴ ምራባውያኑ የኛውን አንዱን ኢኳሊቲ አንዱን ኢኩዊቲ ይሉታል
እዛ ቋንቋ እንትን ውስጥ አንገባ ግን እነዚህ ሁለቱ መሃል የተወሳሰበና አስቸጋሪ የሆነ በቅራኔ የተሞላ ዳይአሌክቲክ አለ እና ያንን እንዴት እንፍታው አሁን ዩኒቨርሲቲ ትምህርት እኔ እድሜ ልኬን የዩኒቨርሲቲ መምህር ሆኜ ነው የኖርኩት ዩኒቨርሲቲ ተማሪ ከዛ መምህር መሳለ መሳለ ተማሪነትና መምህርነት እዛ ቦታ ላይ ምንም መነሻውም ከመንስየውም የልቀት ቦታ እንዲሆን ነው ታስበው ሁሉም ሰው ዩኒቨርሲቲ አይገባም ሁሉም ሰው ዩኒቨርሲቲ ውጤቱ እኩል አይሆንም ሁሉም ሰው ትጋቱ እኩል አይሆንም የገባም ሰው ሁሉም ሰው ደግሞ ምሁር ተመራማሪ አይሆንም ስለዚህ አንድ ቦታ አሁን ያ ቦታ ሎጂኩ መሰረታዊ ሎጂኩ ውድድር ነው ውድድር ደግሞ የሚያስከትለው መበላለጥ አለ ተብሎ ነው ያ መበላለጥ በጸጋ ተቀብለሽ የምትሄጂበት ቦታ ነው ግን ዩኒቨርሲቲ ውስጥ አንድ ሰው ግሬድ ሲሰጠው እኔ ገለይ ስለሆንኩ እኔ ይሄንን ስለሆንኩ ምንድነው ለምን ታበላልጣለህ አንድ መምህር ታበል ለምን ተማሪዎችን ታበላልጣለህ ተብሎ ሲጠየቅ የሚያሳዝን ነው አንድ መምህር ምክንያታዊ በሆነ ምክንያት ተማሪዎቹ አበላልጦ ይወስናል ግሬዳቸው አንዱ ኤ ነው አንዱ ዲ ነው አንተ ብሎ በሚወስንበት ጊዜ ምክንያታዊ መበላለጥ የተፈቀደበት ቦታ ስለሆነ ነው መበላለጡንም ደግሞ መምህሯ ወይንም መምህሩ የሚፈጥሩትም ዓለም ሆኑንም መረዳት ያስፈልጋል እሱ ነው አይደል የነሱ ውሳኔ ውጤት አይደለም አዎ ይሄ በእንግሊዝኛ ብቻ አይደለም በሁሉም ቦታ በጦሩም ጓብ በንግድም ብትሆኚ ልቀት ኢሊት የሚለው ኮንሰፕት እኮ በነገራችን ላይ አሁን እንደዚህ ማህበረሰባዊ እንዳደረግ ነው ትምህርት ቤት የገባ ሰው ሁሉ ኢሊት ይባላል እዚያ እንደሱ አይደለም የናቀ ነው ከዛ ውስጥ ልሂቅ ጦሩም ውስጥ አለ ኢሊት ፎርስ ይባላል ነው ይፈጠራል ቦን ተብሎም የቢዝነስ ኮሚኒቲ ውስጥ አለ ሊቃናሉ አመራር ውስጥ ሊቃናሉ ትምህርት ውስጥ ሊቃናሉ እና አሁን ብዙ መከራ ምናየው በየቦታው ስፔሻል ስኩልስ ያልን የተጀመሩ ነገሮች አሉ የሚደረጉ ሙከራዎች አሉ ላቅ ያሉ ተሰጦ ያላቸውን የማስተናገድ ሙከራ አለ አይደል ይሄ ነኝ ሙከራዎች እኮ ኢነወይ ይሄ የማደላደል የመከርከም የኩልነት ኮንሰፕታችን የፈጠረውን ችግር ለማቃለል የሚደረጉ ሙከራዎች ናቸው ነገር ግን ችግሩን በደንብ ተገንዝበው መሰረታዊ አገረኛ ችግር ነው የታሪክ የውርስ ችግር ነው ተብሎ ግንዛቤ ውስጥ ተገኝቶ እንዴት አርገን ነው ከዚህ ውስጥ የምንወጣው ይሄ መፍትሄ ካላገኘ የወደ ብልጽግና የምንሄደው ሂደታችን አስቸጋሪ ይሆናል ባይከለከለው እንኳን ምክንያቱም ብልጽግና ብዙ ብዙ ነገር አለው የሀብት ጉዳይ ብቻ አይደለም እና ባያስቀረው እንኳን አስቸጋሪ ያደርገዋል በጣም በጣም አስቸጋሪ ያደርገዋል እና በዛ ደረጃ ግንዛቤ የተወሰደበት አንድ የታሪካችን ውርስ ይሄ ከርካሚ ኦሪየንቴሽን ያለው የውጤት እኩልነት የትም የትም ብደርስ አጣንተ ጊዜ ሰጥቶ ነው ባለሙያን እንኳን ማክበር እኮ ብዙ ቦታ ላይ እንደምናየው አንድ ሰው በዚህ ኤሪያ ላይ እውቀት አለው ብዙ ጊዜ አጥፍቶበታል ተክቶበታል ደክሞበታል የሚለውን ብዙ ጊዜ ኦኬ እስቲ እንግዲህ እንስማው ተብሎ እንደው ተገደሽ አዳራሽ ውስጥ ገብተሽ ካልሆነ መስተቀር ብዙ ሰው አው ምክርም አይጠየቅም እንዴ ይሄ ችግር ነው እንደ ችግር መታወቃል እንደ ችግር ስናውቀው መፍትሄ ማበጀቱ ነገር ላይ ምክክር ይጀምራል እና መፍትሄ የሌለው ነገር የለም ብዙ አገሮች ከዚህ የሚወጡበትን መፍትሄ አደራጅተው ነው ያደጉት በዛሬ ኢሚቴት ልናደርጋቸው ምንፈልጋቸው አገሮች ይሄንን ችግር አስቀምጠው እንዴት እንውጣ ከዚህ ውስጥ ብሎ ነው አንዳንዶቹ የሀብት ማከማቸቱንና ይሄን የኩልነቱን ነገር ደፍቀው በባርነትም በሴቶቹንም እንትን ብለው ነው በቃ ብለው የቀደመ እንትን ያለ ያሸነፈ በቃ ያሸናፊነትን እንትን ይዘን እንሂድ ብለው ይሄዱ አሉ እሱ ነው ይመስለኛል አሁን በተለያየ አይነት ቲዮሬቲካል እንትን ተብሎ ኒዮ ሊበራሊዝም ምናምን የሚባለው ሌሎች ደግሞ የለም መደላደል መደረግ አለበት ሀብት አንድ ሰው የተወሰነ ድረስ ነው ሊፈቀድለት የሚገባው ከዚህ በላይ ያለው ትርፍ ነው ከዚህ በላይ ማደግ ተከክል አይደለም ዘርፎር ከታችም ያለውን እየጠበቀ እንደዚህ ያከፋፈልን እንሄዳለን ማኔጅድ መሆን አለበት የሚል ሲከፋና ሲገፋ ወደ ኮሚኒስትና ሶሻሊስት አስተሳሰብ ያለው መንገድ ይዞ ይሄዳል ስለዚህ ማደላደሉና ማከፋፈሉ ተገቢ ነው የሚለው ጽንፍ ይዞ ይሄዳል ከሁለቱም ጽንፍ መሃል ደግሞ አለ ፈቃጅ ሆነ ትጋትን እና ታታሪነትን የሚያበረታታ ነገር ግን ደግሞ ሌላው ተጨፍልቆ እና ደቆ እንዳይቀር የሚያደርግ
لأكل الدل مستقت لاي لزام تقاتي ميادرك يهنن يمياتشاتل يبولوتيكا يكونومي سرعات يابا جوالو سلازي يسولج يالا يو چقرار اللم هوني نياه غريالو يسولج يالا قللو چقرار اللم بمنانت ملكنو ميقللو يميلو ويجيتوس كمقباتاتشن بفيت جن چقرو مقلتش او مندنو ورساتشن مندنو تاريكاتشن است من واغاس كفلونال يميلو نگر متايت اللب بدا مجيك بزو واغاس كفلونال ازوريت است كتونال يمانو بطو ازوريت است زاري عندو يفنقلال بزاو لوجيك يميمطاو ميانينو نو يميارامدو لذي نو فق يميل نغر يالتاني انا ي بوليتيكال ايكونوميو درجه ياييه نو بيتوم وسط عند عند يغبال لجوچاچين اكل بهون አለባ يولدناچو لجوچ ሁሉ اكل ናቸው ገለ ጎበዝና ተባለ ወንድም ይየውም እንዴት ጎበዝ ሶስተኛውም አንተም እንደዛው ኮ የመመድመዱ ነገር ቤተሰብ ውስጥ እንኳን ልጆቻችን እንደው ባንድ መከርከም ነው ያልሽው በጣም ጥሩ ቃል ነው የመከርከም አባዜ ቤቱም ውስጥ ቤተሰቡም ውስጥ እናየዋለን ማለት ነው ወርሳችን ነው ወርሳችን በጣም ብዙ ነው ግን ሁሉ ውስጥ እንዳልሽው ኢቭን በቤተሰብ ውስጥ በልጆች ማን እኩል እንወዳቸዋለን ለዚህ እኮ ነው ነው እኛ እኩል ልጆቻችን በእኩል ማየታችን ብቻ ነው ያየነው ልጆቹ ግን ካፈጣጠርም ጀነቲክ እንዳመጣቸውም ጭምር የተለያየ ሊሆኑ ይችላል እና ኦሪንቴሽናቸውም ይለያያል እና ባህሪያቸው ሊለያይ ይችላል ያንን ፈቅደን አይተን እንግዲህ አንተ በዚህ ሂድ አንተ በዚህ ሂድ አንተ በፈቅደ ሂድ የሚለው አሁን ነው ትንሽ ነው ለልጆቻችን የራሳቸውን እንትንነት ዘነባሌና ተሰጦ ሁላችንም አንተ ሐኪም ወይም ኢንጂነር ወይም ዶክተር ምን ካልሆንክ በስተቀር ሞቼ ይገኛለሁ ብለን ልጆቹን መከራ ነው እናበላቸው በዛ ይገለጻል በሁለተኛ ደረጃ አንድ የኢትዮጵያ ፖለቲካል ኢኮኖሚም ማብራሪም ሆነ ባህላዊ ነገር ውስጥ ለረጅም ጊዜ የተንሰራፋ እንደዚህ ቁራን ያለ በአንድ በኩል በሴት መልኩ ሲገለጽ በጎም ይመስል በሌላ በኩል ግን እንደ በዛ ያንን የሚገዳደረው ውርስ ጠንካራ ሆኖ የሚያስቸግርበት ይሄ ከህግና ከፍታዊነት ጋር የተያዘ ነገር አለ በመሰረቱ በጣም ከፍተኛ የሆነ የህግና ለመፍት የመከራከር እና ለህግ እና ማንም ሰው ንብረቱን አብቱን እና የራሱንም በተለያየ ደረጃ መብቶች ተከራክሮ ያስከብራል እና ህግም ለሁሉም ሰው አክሰሰብል ነው የሚል የቆየ እሳቤ አለ በፖለቲካል ኢኮኖሚውም ሆነ በማህበራዊና በባህላዊው ስርዓት ውስጥ ተከራካሪነት በህግ መብትን ማስከበር እንደ ፖዚቲቭ ቫልዩ ነው አይደል ተሟጋችነት እና ንግግር አዋቂነት እና በፍጹም እስከመጨረሻው ድረስ ያለ መብትና ያለ ፍርድና ያለ ህግ መነጠቅ የለብኝ ያለ ፍርድ ሄደችብኝ ዶሮ ያለ ፍርድ ሄደችብኝ ጭብጦዬ በለጠ ታሳስበኛለች የሚለው አባባል ነው ያ የህግንና የመብትን ነገር አጥብቆ የሚይዝ እና ደግሞ አንድም ሰው መከራከር ይችላል therefore ለመብቱ ተከራካሪ መሆንና ዳኛ ጋር ሄዶ እና የብዙ የኢትዮጵያ ባህሎችና ያስተዳደር ስርዓቶች ውስጥ አገር የሚገዛና ፍርድን የሚያስተዳድር ሰው አንድ ነው ተብሎ ዳኛ ነው የሚባለው ሁሉ ቦታ ላይ እና ዳኝነት መፈለግ ለዳኝነት ሄዶ እንትን ማለት መብት ነው አንተ ማን ሆንከና አገሌን ተከራከራለህ ብሎ የሚመለስ የለም ማንንም ሰው ነው ምናልባት በኋላ ንግስታቱ ንጉስ አይከሰስም ሰማይ ዳሰስም የሚለው ነገር ካመጡ ድረስ ካመጡም በኋላ ቢሆን በተለያየ ደረጃ መንግስት እንደ ከንጉሱ ተለይቶ መታየት እስከሚችልበት ደረጃ ድረስ መንግስትንም ቢሆን የመንግስት አካልንም ቢሆን ገዢንም ቢሆን ዳኛንም ቢሆን ጭምር መክሰስ ይቻላል ቲዮሬቲካሊ አቤት ማለት ይቻላል ቢያንስ መጮህ ይቻላል ስለዚህ በዛ ሴንስ ህጋዊነት የህጋዊነት እሴት አለ ብሎ ማሰብ ይቻላል በኢትዮጵያ ውስጥ ግን ይሄ ስርዓት ህግ ፍትሃዊነትን አድሚኒስተር የሚያደርግ ስርዓት ነው ወይ ብለሽ ታስቢው በጣም ብዙ የሚቀረው ነገር ክርክርና ዳኝነት ይሄ ቀደም ያለውን ካንዱ ወስዶ አንዱ የመስጠቱ የማከፋፈሉንና የመከርከቡንም ስርዓት የሚያስተዳድር ነው ሊጋል ሪኮርስ
مالت necessarily the justice administer مدرق عدو illegal recourse وده هج مهيد وده دانيا مهيد مكسس ملس مستد ننجي نقروج بس فيو بهلوم زند بمهابرة سبوست يالا چون يهل يفتحاوي يهج استدادر بهالي لن هيداتو بات عمي تدراج هونو چبتو گن فتح مستدادر فتح مستد سايحون يانن نگر اندیت ما چاچالي چلال مستدادر چلال امي لولا ياتا قرال او اندوم the end of it መጨረሻው ላይ ገሌ ተበድሏልና ለተበደለ ሰው ይሄ እንትን ይገባዋል የሚል አለ ይደረጋል አለ ግን ፍትህነት ነው ኢትዮጵያስ ኖሮ አቅም ይያልኩ አይደለም መሰረታዊ ማጠንጠኛው ግን ፍትህነት አይደለም የዚ የሊጋል ሪኮርስ ስለዚህ ውርሳችን ህግን ጉልበተኛ ጉልበት ያጣውን ጉልበተኛ ጉልበት የሌለውን በድሮ በማህበረሰብ አስተሳሰባችን ሀብታም ደሃን ይባላል ደሃ የሚለው ቃል አሁን ነው ከፖቨርቲ ጋር የተያያዘው ድህነት የእጦት መገለጫ የሆነው አሁን በቅርብ ነው ድሮ ደሃ ማለት ተራው ሰው ማለት ታይትል የሌለው ስልጣን የሌለው ዜጋ ደሃው ነው የሚባለው ደሃና ባላገር የሚሉት ቃላት ብዙ ጊዜ በተደጋጋፊነት አንድን የታችኛውን የማህበረሰብ ክፍል የሚገልጹ ናቸው እና ነገስታቱም ሰውን አትበድሉብኝ ሲሉ ደሃይን አትበድሉብኝ ደሃውን አታንገላቱት ሲያመለክቱም እኔ አንድ ደሃው ብሎ ያመለክታል አዎ እኔ ደሃው ከዛ አልፎ ባሪያው ራን አለና ይሄ በፍትሃዊነትና በህጋዊነት መሃል የቆየ ቁርቋሶ አለ ህጋዊነት በጣም ሰፍኗል በሃሉም ውስጥ እንኳን በማህበራዊ እንትን ውስጥ ቀርቶ እንኳን በፖለቲካና በኢኮኖሚ ስርዓት ውስጥ ቀርቶ በመንግስት አስተዳደሩ ውስጥ ህጋዊነት በጣም በትልቁ የሚዘመርለት ነገር ነው ፍትሃዊነት ግን ብዙ ጉድለቶች አሉ እና ይሄ ግን ፍትሃዊነትን ቫልዩ ይዞ ነው ተንተርሶ ነው የሞገተን ያለው ቀደም እንዳልኩት እኩልነትን ተንተርሶ የመከርከም ባህል እንዳጫጨን ሁሉ ህጋዊነትን ተንተርሶ ፍትሃዊነትን ያጫጨ ስርዓት ነበር ይሄ አንድ አስቸጋሪ ወርስ ነው እንዴት ነው ከዚህ የምንወጣው እንዴት ህጋዊነት ፍትሃዊነትን ይላበሳል ህግና ፍትሃዊነት እንዴት ያያዛሉ ኢትዮጵያ ውስጥ የሚለው ነገር በታሪክ ውስጥ መገለጫውን አይተን መፍቴ ካላበጀንለት ወደፊት መሄዱ እንደዚሁ ያስቸግረናል እና አንድ ትልቅ ልናየው የሚገባ ውርስ ነው የተከበራችሁ አድማጮች ስታደምጡ የቆያችሁት ታሪክ ላይ የሚደረገውን ተከታታይ ውይይት ሰባተኛ ክፍል ነበር ሳምንትም ተወያዮቹ ዶክተር ተካለኝ ወልደማርያምና ዶክተር ስሜና ሃያሌው ከማዛ ጋር ከታሪክ ጋር በተገናኘ ሌላ ሐሳብ ይጠብቋችኋል ሸገር ካፌ ሸገር ካፌ ሸገር ካፌ